የህዝብ እንደራሴዎች ምክር ቤት ሶስተኛውን የፓርላማ ጥናትና ምርምር ኮንፈረንስ ቅዳሜና እሁድ አካሂዷል። በዚሁ ጊዜ ምክር ቤቱ የሀገሪቱን ጥቅል የምጣኔ ሀብት ጉዳዮች የሚመለከት ቡድን ሊያቋቁም እንደሚገባና መንግስት የሚያወጣውን የማክሮ ሪፖርት እየገመገመ ጉድለቶች ሲኖሩም መሞገት እንደሚገባው ተነግሯል። ከዚህ ባለፈ በመድረኩ የቀረበ ጥናታዊ ጽሑፍ ምክር ቤቱ ለአባላቶቹ እየሰጠ ያለው ደሞዝና ጥቅማ ጥቅም በቂ እንዳልሆነ አሳይቷል። መቅደስ እንዳለ ተጨማሪ አላት። የህዝብ እንደራሴዎች ምክር ቤት የሀገሪቱን ጥቅል የምጣኔ ሀብት ጉዳዮች የሚመለከት ቡድን ሊያቋቁም ይገባል ተባለ። ምክር ቤቱ ሶስተኛውን የፓርላማ ጥናትና ምርምር ኮንፈረንስ በአዲስ አበባ ቅዳሜና እሁድ ሲያካሂድ በቀረበ ጥናታዊ ጽሑፍ ላይ ነው ይህ ሲገለጽ የሰማ ነው። የፓርላማ ጥናትና ምርምር ጉባኤውን በየአመቱ ምክር ቤቱ እንደሚያካሂድ ሲነገር፣ የዘንድሮ አመትም ህግ አወጣጥ ክትትል ቁጥጥርና የህዝብ ውክልና ሀሳቦች ላይ ጥናት አካሂዷል። በኮንፈረንሱ የህዝብ ተወካዮች ምክር ቤት አባላት፣ ሚኒስትሮች፣ የክልል አፈ ጉባኤዎች፣ የዩኒቨርሲቲ ፕሬዚዳንቶች፣ የቀድሞ የህዝብ ተወካዮች ምክር ቤት አባላትና ሌሎች ባለድርሻዎች ተገኝተው ነበር። በዚሁ ጊዜ ምክር ቤቱ በኮንፈረንሱ የቀረቡት የጥናትና ምርምር ውጤቶች የተሰጠውን የህዝብ ውክልናና ኃላፊነት በሳይንሳዊ መንገድ ለመወጣት እንደሚያግዘው ሲገለጽ ሰምተናል። ይህ ምክር ቤት ህግ እንዲያወጣ አስፈጻሚውን እንዲከታተልና እንዲቆጣጠር በአጠቃላይ ህዝብን እንዲወክል ዜጎች በድምፃቸው የመረጡት ስልጣን የሰጡት ምክር ቤት ነው። ሆኖም እንዳለመታደል ሆኖ የዲሞክራሲ ባህላችን የዳበረ ስላልሆነ በምክር ቤት ከሚካሄድ ፓርላሜንታዊ ፖለቲካ ይልቅ ፓርላማ ለምኔ የሚል የተጋድሎ ፖለቲካ ብዙዎቻችንን ይስበናል። የተጋድሎ ወይም የታጋይነት ፖለቲካ ቃሉም እንደሚያመለክተው የመሞትና የመግደል ፖለቲካ ነው። የህዝብ ተወካዮች ቆም ብለው ዙሪያ መለስ ያለውን ነገር ለመቃኘት እንዲችሉ የምርምር ስራዎች እየቀረቡ የሚደረግ ውይይት እጅግ ጠቃሚ ነው። የህዝብ እንደራሴዎች ምክር ቤት የምርምር ተቋማት ምክር ቤቱን የተመለከቱ ጥናቶችን እንዲከውኑ እየሰራው ነው ሲልም ተናግሯል። ከዚህ ዓመት ጀምሮ በተጠናከረና በተደራጀ መልኩ በአንድ በኩል የውስጥ ጥናትና ምርምር ስራዎች ማጠናከር፣ በሌላ በኩል የምርምር ተቋማትን ከምክር ቤታችን ስራዎች ጋር በተገናኘ በማሳተፍ እንዲሁም የፓርላማዊ የምርምር ትስስር ፓርላመንታሪ ሪሰርች ኔትወርክ በማጠናከር እየሰራ ይገኛል። ምክር ቤቱ የሀገሪቱን ጥቅል የምጣኔ ሀብት ጉዳዮች የሚመለከት ቡድን ሊያቋቁም እንደሚገባና መንግስት የሚያወጣውን የማክሮ ሪፖርት እየገመገመ ጉድለቶች ሲኖሩም መሞገት እንደሚገባው ተነግሯል። የፓርላማው የበለጠ አቅሙ እንዲገነባ ወደ ትራንስፎርማቲቭ ፓርላመንት እንዲሻገር የፓርላማ ዴቨሎፕመንት ኢንስቲትዩት ያስፈልጋል። ሁለተኛ ነገር ደግሞ ፓርላማው ማክሮ ቲም ያስፈልገዋል። መንግስት የሚያወጣው የማክሮ ቲም እንዳለ ሆኖ ፓርላማውም ደግሞ አንድ የከፍተኛ የመንግስት ዊንግ ስለሆነ በጥናትና ምርምር ይዞ መንግስት የሚያወጣውን የማክሮ ቲም ሪፖርት እሱም ደግሞ እዚህ ጋር እየገመገመ በሚጣረዝበት ጊዜ የሚሟገት ሞጋች ፓርላማ እንዲሆን የፓርላማ ማክሮ ቲም ያስፈልጋል። ከዚህ ባለፈ በመድረኩ የቀረበ ጥናታዊ ጽሁፍ ምክር ቤቱ ለአባላቶቹ እየሰጠ ያለው ደሞዝና ጥቅማ ጥቅም በቂ እንዳልሆነ አሳይቷል። የህዝብ እንደራሴዎች ምክር ቤት በበኩሉ የሀገሪቱ የኢኮኖሚ አቅም በሚፈቅደው መልኩ ለችግሩ መፍትሄ ያበጃለሁ ሲል ተደምጧል። ፓርላማው አቅሙ መገንባት መቻል አለበት። አሁን ባለው ፋሲሊቲ ሳይሆን ፓርላማውን የሚመጥን ፋሲሊቲ በቴክኖሎጂ የተካኔ እና የሰነቀ የፓርላማ ኢንፍራስትራክቸር መገንባት አለበት። ያለምንም ቅድመ ሁኔታ ለፓርላማ አባላት ሲያስቡ ፓርላማ አባላት ማሰብ ያለባቸው ትላልቅ አገራዊ ጉዳዮች ናቸው እንጂ በምን ይውላለሁ በምን ይገባለሁ የሚል ሊሆን አይገባም። ፓርላማህን አባላት ወደ ህዝብ ሲወርድ የተንከራተቱ ነው የሚሄደው። አንደኛው ምንድን ነው? ልጅ ያዙ አሉ፣ ሴቶች አሉ፣ እናቶች አሉሁን። ይህ አቅመ ደካሞች ሊኖሩ ይችላሉ። ለዛህን ስንወር ደግሞ በተለያየ ትራንስፖርት ነው እየሄድ ነው ያለ ነው። በጣም ዘርዘር አድርጎ የውስጣችን አይቶ ነው ያወራን። ዛሬህን ካያችሁ ከሆነ በጣም የተወካዮቹ የውስጥ ሁንታ አይቶ ነው ጥናቱ አይቶ በጣም ትክክለኛን አጠንቶን አይቶሁን ነው ያቀርብ። ከደሞዝ አከፋፈልም ጀምሮ ያው ከምክር ቤት አባላት ጋር
ምመጣጣን አይደለም እንደ ህዝብ ተወካይም ማለት ነው። ስለዚህ ለቀጣይ በጥናታዊ ጽሁፍ ጋር ተያይዞ የቀረበው ነገር አመራሮች ወዝቶ ያስተካክላሉ ብዬ ነው እንደ ምክር ቤት አባል ማምነው። ከዚህ ወደ ታች ወደ ኮንስተንሲ ስንወርድ ከዛ ጋር ተያይዞ ትራንስፖርት ታይም መቻችም አባላቱ ከራሱ ነው የሚሄደው እና እዛ ስንወርድ ደግሞ የተሽከርካሪ ጥረት አለ። ከጥቅማ ጥቅሙም ጋር ከደሞዙም ጋር ሌሎችም ሰርቪሶች አገልግሎቶች ጋር ተያይዘው ውስንነቶች ይታያሉ። የአባላት ጥቅማ ጥቅምም ሆነ ሌሎች ጉዳዮች የሚሟሉት ከሀገሪቷ በጀት ጋር በተገናኘ ነው። እንግዲህ ብዙ የልማት ጥያቄዎችና የልማት ፍላጎቶች አሉ እንደ ሀገር። ስለዚህ ይሄንን ሲመደብ በጀት የሚያጸድቀው አካል ከቅርብ ጊዜ ለምሳሌ የፋይናንስ ሚኒስተር ለህዝብ ተወካዮች ምክር ቤት ቀርቦ ያለውን የሀገሪቷን ሀብት ለህዝቡ አስረድቷል። እንዲሁም በፓርላማ ላሉት አባላት አስረድቷል። ያንኑ ሀብት ካለን ትንሽ ኬክ የሚሉት ካለው ኬክ ነው ልንካፈል እንደሚቻለው እንደሚባለው ሁሉ ካለን ሀብት ለምክር ቤታችን በአሁኑ በጣም በተሻለ ደረጃ እየተመደበ እንደሆነ ነው የምረዳው። በቀጣይ ግን ብዙ መሰራት ስላለባቸው የሀገሪቷ አሁን ነባራዊ ሁኔታ እየተሻሻለ እና ኢኮኖሚያችን የበለጠ ምርታ እያሳየ ሲሄድ ለዚህ ምክር ቤት የሚበቃውን ድርሻ በመመደብ የአባላት ጥቅማ ጥቅም የትራንስፖርት ሁኔታ ወይም መሟላት ያለባቸው የትራንስፖርት ጉዳዮች የተሟሉና የተሻሻለ እንደሚሄድ እምነት ይኖረኛል። በመጨረሻም በትራንስፖርትና በመኖሪያ ቤት ዘርፍ ዜጎች የሚያጋጥሟቸውን ችግሮች ምላሽ መስጠት የሚያስችል የመነሻ ጥናት የተካሄደ ሲሆን በዚህም ወጪ ቆጣቢ የቤቶች ግንባታን ማስፋት የሚያስችል አሰራር ሊዘረጋ እንደሚገባም ተጠቁሟል። በ2013 ዓ.ም የተሻሻለውን የመገናኛ ብዙሃን አዋጅ ጨምሮ ጸድቀው በስራ ላይ የዋሉና በረቂቅ ደረጃ ያሉ በኢትዮጵያ የሚገኙ የመገናኛ ብዙሃን የሚተዳደሩባቸው ህጎችና ፖሊሲዎች አሁንም አፈጻጸማቸው ጥያቄ ውስጥ የሚገባ ነው ተብሏል። ይህ የተባለው የመብቶችና ዴሞክራሲ እድገት ማዕከል ካርድ ከኢንተርኒውስ ጋር በመተባበር አዳዲስ የሚዲያ ህጎችና አተገባበራቸው በኢትዮጵያ በሚል ርዕስ ያካሄደውን ጥናታዊ ቅኝት ይፋ ባደረገበት ወቅት ነው። እንግዲህ ዋነኛነት የሚዲያ ህግ ተብሎ የተሰየመው ነው። ያልጸደቀ ደግሞ አሁንም የረቂቁ እየተጠባበቀ ያለ የመረጃ ነጻነት ህግ የሚባል አለ። እንዲሁ ደግሞ ከምክር ቤቱ ውጪ ምክር ቤቱ ነው እነዚህን ያረቀቃቸው የሪፎርሙ ምክር ቤት ማለት ነው። የህግና ፍትህ ጉዳዮች አማካሪ ምክር ቤት ነበረ። የጸረ ጥላቻና የሐሰተኛ መረጃዎችን ስርጭት ለመቆጣጠርና ለመከላከል የወጣ አዋጅ የሚባልም አለ። እሱም እንዲሁ በተዘዋዋሪም ቢሆን ከሚዲያ ጋር የሚገናኝ ነው ማለት ነው። እነዚህ ወጥተዋል። እንግዲህ የሳይበር ክራይም ሎ የሚባልም አለ። እሱም እንዲሁ ረቂቁ ገና እየተጠባበቀ ነው መንግስት ሊያጸድቀው ማለት ነው። ስለዚህ አሁን አስቻይ በሆነ መንገድ ተቀርጾ ጸድቋል ብለን የምንለው የኢትዮጵያ ሚዲያ ህግን አፈጻጸሙ ጥያቄ ላይ ቢሆንም ቢያንስ አስቻይ በሆነ መንገድ የጸደቀው እሱ ነው። ከዚህ ባሻገር መገናኛ ብዙሃንን በዋነኛነት የሚቆጣጠረው የኢትዮጵያ የመገናኛ ብዙሃን ባለስልጣን ነጻና ገለልተኛ እንዲሆን ከተደረጉ ጥረቶች መካከል አንዱ የመገናኛ ብዙሃን የቦርድ አባላት የየትኛውም የፖለቲካ ፓርቲ አባል መሆን የለባቸውም የሚል ቢሆንም ይህ ሙሉ በሙሉ ተግባራዊ አለመደረጉ በጥናት መረጋገጡን ገልጸዋል። በግልጽ ህጉ ላይ የተከለከለ የፓርቲ አባላት የሆኑ ሰዎች የቦርድ አባል መሆን የለባቸውም ይላል። ያ ተጥሶ ቢያንስ 3 ሰዎች የፓርቲ አባል መሆናቸው የታወቀ የቦርድ አባል ሆነውም ተሰይሟል። ይሄ እንግዲህ የባለስልጣኑን መስሪያ ቤት ነጻና ገለልተኝነት ይጥሳል። ስለዚህ ምናልባት ተቋሙንም ወገንተኛ ሊያደርገው የሚችል ስጋት ነው ማለት ነው። ሌላው ጋዜጠኞችን ደህንነት ለመጠበቅ ተብሎ የተቀመጠ ፍሬምወርክ አለ። አንዱ ምንድን ነው? ጋዜጠኞች በስራቸው ምክንያት የሚከሰሱ ከሆነ በቀጥታ ይከሰሱ እንጂ ቅድመ ምርመራ ተብሎ መታሰር የለባቸውም። ነገር ግን ይህንን የፖሊስ ተቋማት በተደጋጋሚ እየጣሱ ጋዜጠኞች በሰሩት ስራ ምክንያት ሲታሰሩ ያለ ቅድመ ምርመራ ክስን የሚመሰረትባቸው የሚለው ተጥሶ ለቅድመ ምርመራ በተደጋጋሚ በእስር ሲቆዩ እየተስተዋለ ነው። ከነዚህ በመለስ ተሻሽሎ የጸደቀው የመገናኛ ብዙሃን አዋጅ የሰጣቸው ነጻነቶች መኖራቸውን የሚያነሳው የመብቶችና ዴሞክራሲ ማዕከል ላብነትም የመገናኛ ብዙሃን የምዝገባ ስርዓት ወይም እውቅና የሚያገኙበት መንገድ መቅለሉን በመልካም ጎኑ ሲጠቅስ ሰምተናል።